አሁን ዝም ብዬ መስሎ የተቀመጥኩ እንዴ? ዝም ብዬ ጎቆጫ ምን ትጠጣለህ? አሃ ምን እንትን ነው ጣላ ነው ሌላ ነው አሁን እንዴው ምን አሁን አራ ያ እንትኑ ያላስተማሪ ነው አንቺ አንቺ አሁን ማስተካከያ እኮ ነው የቤታቸው መገ እንትን ነው ያላስተማሪ እኮ ነው እንትኑ ተም ምን አሃ ቪዲዮው ነው እንዴ ሀቀር ጣፋኝ እንዴ ነው ወይ ታቀለ አሮ እንዴ አረ እንዴው ታየውማ አንቺ ሲጀመር እስተ ስንት ተመረያለ እንኳን ይንን ሌላ ነገር ስንታውቃለህ አንቺ ምን ታቃለ አሃ ይማሩ ቆን ገራን ያል እንዴ? ሙጭ እኔ ዛሬ ቆንጆ አልሆንኩም ይሁን አንተ እንትና አዋ እኮ እኛ ተኔ ጋራ ጣላ ቤት ቆንጆ ነው አሁን ዛሬ ማንተን መስለሻል ሴት ሴት መስለሽ እንደሱ ነው እንግዲህ መድረስ እኔ አላ ቤት ትበልሽ ይሄ ልብስን ካሁን በኋላ ትቀይራለሽ እኮ ይሄንን አንተ ቀይር ስትለኝ ቀይር ዝም በይ ማንቺ አራ እንደዛ ሆነ እኔ ማለፍም ከሆነ በኋላ ዛሬ ብቻ ይሄ ለበሰኝ ከሆነ በኋላ አይደለም አንቺ እሱ ነው ነው ደና አሁን ይሄም እኮ እንትን አሁን 40 ቀድ እና አሁን አንተ 40 ቀድ ሳባ መጣለ ይሄ መውጣት አለ በሄምናም ጥምጣም ወደ ዘጣለ ማይሆነው ነው የምልሽ አንቺ አንቺን ነው የምነግርሽ 16 ቀድ 40 ቀድ እሱን ልበሽ አሁን እንትን እንበል አሃ ጣለው ነው እናት ቢራ ይኖርሻል? ያለው እሺ ሁለት ቢራ እሺ ምን ይወላችሁ ግን በደሌ አብሻ አሃ በደሌ ሁለት በስኖ እንዴ ዝም ብለሽ እንትና በጣሳዋ አይ ቆይ እኮ ታለ ታዩና ካልደፍቅ እኮ ምንድን ነው አልሽው እኮ እሱን በጣሳ እህ እንትን ይሁን በጣሳ ይሁን በጣ እኮ አሃ አሳይ ለምትያገኝ ታላ አሃ ወይ ምንድነው ይሄ ነው እንትን እሄ ቢራ ነው ምንድነው በደሌ አራ ታይ የሚበድል ነገር ነው እንትን አለኝ ዋ በጣም እንዳፈ አይ አይ የሚበድል ነገር ነው እንትን ታይ ነው ታላ ላቅም ሳይ አንዱን ከፈሽ ነው ና አራ እሱ አሁን ምንድን ታይ በቃ አራ አራ እንትን አላንቺ ነገር ወረለኝ አይተው ወይላ ቀምሰና ታይ አራራራ ታይ እንትና ሱኒ ወደዚያ በይ አንቺ አይም እንዴ እንዶር ነው እንዴ ነገር ተጠመየ አይደለም እንትን ነው የለውስ ማጣቢያ እንዶር ይመስል እሙ ጃስ ነው ቆንጆ ስለሆነ እኮ እንደቀመሳ አንቺ ታይ አራ ቀመሳው ስሙት ታይ ግን ታይ ታይ ሱኒ እንትና ትበዩ ነው ምልሽ እንዴት እንደሚጣፍ ቆይ ስሚን እንትን ይሉ እንዴ ቀመስ ምን ስም መጠሪያ አለው እኮ ምን ቢራ ይባላል ቢራ ቢራ ለምን እንደው እሱ አገልግሎቱ ነው ቆንጆ ነው በቃ ይጣጣል እንደጣላ ነው ቀመስ ታይ ማንቺ ታይ በጊዮርጊስ ታይ ጊዮርጊስ አትበይ አረስ ስም እንትና ይጣላ ይገብ ተሸንትና አትጥሪ ታይ እንደዛ ታብላ መቼም ቀመስ ቀመስ አሁን ይሄ እንዴት ነው ነው ከመሰው ቆንጥን ልበለው አንተ ይሄን እንደው አሁን እንትን መጠንሰሻው ነው አሁን እዚሁ ተደርጎ ነው እንትን የሚባል እንትን አለ አሁን እንትን አለ ይሄም ምን ብቅል አውል ብቅል ጌሾ አለ አውል እኮ የጠላ እንትን ነው ዘመድ አው ዘመድ ነው ይሄ አው ግን ይሄ የተሻለ ነው ከላላ ምኑ ነው ምሻል አይደለም ምኑ ነው ምሻል እንትን በው በእንትን አጠራው እስቲ ከመሰበናት ወሽ ቆይ እንትን ነው ሲጣፍጥኩ ከመሰ
ጀነው በቃ ታለንት ጣላው ነው ምልሽ እንት ነው ታለንት አለ አረ እና ጣላ አለ እንዴ ወይ ጣላ አለ ብለሽ እድል ይመጣል እኮ አለሽ ቀደም እዚያ ምልክት የለም ስልሽ አለ ውስጥ አይ ይሄ እኮ ቆንጆ ስለሆነ ከጠላ እሱ እንትን አሃ እንትን ማያም ጠላው ነው በእንትን ይሁን ይሁን በቃ እሱን ከየ ነው ምልሽ ወሪ እንትን ነው እሺ አምጪልኝ እሺ እሄ ነው እንትን ማያም ልጅ አምጪ እሺ በቃ ተውን ይጣጣሉ እንትን የለም ይሄን ሰዱ በቃ እናት እሺ አይፈልጋ አው እንት ወይንም እንትን ማይዋ አይ እሱን ይጣጣሉ አይደለም ታካ እንትን የለም ጣሳ ጣሳ ይለ ጣሳ ካገረ ይዘና ጥጓስ እንትን ነው ቢያበዛው አሁንስ ዋንጫ ዋይር ለምንድን ዋ ዋንጫ ሳለ ምንድነው ዋንጫ ደግሞ ዋንጣላ ወጥጀነ አላቅም ይለም እሺ እናት ሌላ ብርጭቆ አንጂ ወሰ እንን እሱ ሳይገመ ይዘ እኔ ግን ጣላላች አላቅም እንዴና አራ ደና ነው ይም እና ግን ነው እና ግን ይሄ እንትን ትንሽ ያጋ ነው ሙቻራ ቺርስ በለኛ ቺርስ በለኝ ምን ቺርስ እኮ ምን ዲኖ ቺርስ በለኝ አራታ የኔ እንትን የኔ ነው መጣው እንዲያጨም ሌላ እንዲያጨምሪ ዋ አይደለም እኮ ይሄን ያዘው ላሳይ ያዘው ታይ ነው ምልሽ እሱን እንትን እንዲያት እንዲያጨምሪ አልጨምርም እነት ይሄ የኔ ነው አንተ ደግሞ የራስህ ላስተምር አንተ ሁሉ አይደለም እንትን ይህ ጠላ ቤት አምጣኝ አምጪኝ ስትለኝ አመጣኋል እና ምንድን ታዲያ እኔ ምን ታይ እናንተና አራራራ እኔ እሱን ተጨምርሽበት ሌላ ነገር አልጨምርም እውነት አልጨምርም ጊዮርጊስ እኮ አሁን ምንድን ነው ያዝሽ አይ እንዳጠጣ እንዴ ማጋጨት ነው ቺርስ ይባላል ማጋጨት አራ ታይ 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 የሰው እንትን ብርጭቆ ዋ እዚህ ወራ አራ እዚህ ደግሞ አስተነብር ያ አይደለም ኮፈ ታስከፍልኝ ነው እንዴ ነው አንቺ እስከ ዝም ብለሽ አጠጭ ምንድን ነው እንትን ምትቀላቅ ታይ እንትን ምን እ መለጤል ጀመረን እንትን በላቸው እንዴ ምንድን ነው ታይ እንደው ምንድን ነው እንትን ይበልኝ እኮ ታት ነው ታት ከዚህ ተብይ አሃ ታሽሩ እንጂ ማለሽ ታይ ምንድን ነው እሱ ነው ዘፈን እይ ዘፈን ነው እና ምንድን ነው አይ የምር እንዴት ያለ ሙዚቃ መሰለኝ እይ ምን ነው ሙዚቃ እኮ ምን እንዴ ታይ እንጂ እንትነት በይ እንዴ ያፈረበታይ ደሞራ እንትነት በይ እንጂ ታይ ታይ ስም ደሰለኝ ታይ እኮ ነው ምንሽ እሱ ምን ደሞ እንትነት አትጭ ሰው ምንድን ነው ነው አራፊ የጠጣው ይሁን እኮ ይሄ ዘጋይ ምንድን ነው ፈረንጅ አላ ቤት አልከኝ አመጣው እኮ የፈረንጅ አይ ጫፈረ በዚህ ታይ እንጂና አትበይ ዘግ ማለሽ ይሄ እንትና እኮ ተራፍ እዚህ ይሆን አይ ሆነም ይሄ እንትን እሺ አቀይሩላት እኮ ይሄ ዘጋር ወይ ነኝ ተራሽ በቃ ነኝ ይቀየርልሃል ወይ ንግስ ነኝ ማነሽ አይሩላት ተጠቁት ነው ይቀየራል ምንድን ነው እንትን እሺ ቀየርልሃል አይሩለት እኮ ትልበየው የኛውን አምጪው ነው ምልሽ እኮ እንትን በይ ሁለተኛ ካንተ አይደለም የኛው ይሁን ነው ቀይርልሃል ትልበያት አሃ እኔ ነው ባውን በእንትን በይ ወገብሽ ከከፋር ወገብሽ አሰ እሰ የኛው ኩል እንትን በይ እንጂ ወገብሽ አራኒ ሰውራሲ ሲቀበኛል ማን በዚህ እንግዲህ እንዲ ነው እንዴ እንትን እንዴ ይሄ ነው እኮ ዘፈኑ እኮ ይሄ እሰ ስቲክ ታነስ ስቲክ ታነስ ስቲክ እንዴ ለባሉ
ልጆች ሌላ ኮሎ እንዲህ ኮሎ እንትን ነው አጣበስ አሁን ያረካለ ያሳብድ ያሳብድ ከያቦ እንዲያው የሙዚቃ ሌላ ነው እሙች ጎርጊስን እንዲያው ሌላ ነው እሙች ዋ እንትን ጨመር መሰዋቂ ሞቅ እያደረገኝ ነው እሙች ዋ እንትን ይባል ሙልኝ እንትን አሁን ሽጉመይ እኮ ነው የሚላት ሽጉመይ ሽጉመይ እኮ አሁን ነው መቼም የበስት የተዘፈርኩላት ሌላ እኮ ነው ታዲ ምጣና ታጠቀምን እኮ ነው ጠላማ ትንበዩ አልክለሹ ምስት አሁን ታውንጂ ተጣበቀሽ ወይ ሰላም ለኔ ምን ነው ቆይ ገና ቆየን ግን በልበል ትንበል አረፈ እኮ አራ አራ ዛሬ አባቱ እኮ ቤት ይገባ ደግሞ እንዴ እኮ እንት በል ዛሬ ዝክራን ሙዚቃ አለኝ ይቀየራ ምን ይራው አታረግኝ እኮ ከቀደም ጀምሮ እኮ ደራ እኮ ነው ሽጉ በይ ሽኩበል ሽኩበል እና ተዝናናክ ምንድነው ምን በለው ሽኩበል ነው ሽኩበል ነው ሽኩበል ነው ሽኩበል ሽኩበል ተወደውላ ሽኩበል ሳይሆን ለምን ለኔ እኮ ነው ሽኩበል ነው እንትን ነው ደፈኑ ሽኩበል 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 ነው እና እዲው ደግሞ እንትን ነው አራ ምን እሺ እንዲያው እንትን አሩ እና እንዴት ነው አሁን ተዝናናክ አራ አራ ይዛርግ ወጭ እንዴ በቃ ሰባይ ኑር እንጂ ሌላ ጊዜ ደግሞ እንጂ ነው እንትን የሚባል እንትን አሁን ጧት ተወዲህ ላርግ አልኩ አንተ አምባሻ ተወዲህ ላርግ ስል እንቢ አለሱ እሱ ጧት እኮ አምባሻ ያለባስል እንቢ አለ ኦኬ አምባሻ አራ ሱና ዋናው ነገር በቃ ነገ እንገዛላለን እኮ አሁን ጣላዋን እንትን ግን እኔ ምን ለነገር እሱ ካልከን ምንድነው እሱ ይሄ ልብስ መቀየር አይደለም ያምር እኮ እንትን ካዚ ሁኔታ ተኛ ጋር እንዴ አትል ምን እንትን ረቆቴ ነገ ቡቲክ ሄዳል ምን ቲክ ነው ይሄ ቡቲክ እሺ ልብስ ቤት ልብስ ቤት እኮ ለምን ልብስ ቤት ሄደን አንተ ሱሪ እንገዛለን እንትን አሁን ይሄን ቦት እንትን ቦት አውና አውርድ አይደለም ቦት አውርድ ላይ ነው እኮ ማን ነው የሚያይ ነው እኮ እና ቢያው እንዴት ነው ነው ይሄ ደሞ ጭንቅላቴና ተመጣጣም ከምታውቃለህ ይሄ ምንድነው ይሄ እንትን እኮ ጥምጣ ሆነ ማን ነው እንትን አሁን ያልሽው ማን አሁን ያልሽው ማን ነው በቃ አሁን ወክ እናደርጋለን እሺ እና ወክ እናደርጋለን አራ ተው ሌላ ምግብ እንትን በቃ እንግዲህ እንግዲህ ምግብ እሙች ዋ በቃ አላተ ምግብ አይደለም እናርግ እኮ ነው ወክ እንንቀሳቀስ ነው እንንቀሳቀስ ያገር ጉዞ እና ቆም መንቀሳቀስ ያስፈልግም ወደ ቤት ላሽ ነው አረ ይመጣ ና ና ና ግባ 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 ታ እንታው እንት ያራ እኮ በእጅ ነው ወዲው እንዴ ዲበል ዲበል አረ ታውስን እንትን አትበል በቃ ተነሽ ትኑ ነው ገና እሺ ሻላው ሻላው ነው ገና ነው እኔ ሌላ ቤት እንደጠጣ አይ አረንጓዴ አካባቢ ሄደን ዘና አሁን ይሄ ኮንትን የለው ማለት ይሄ እንትን የለው በቃ ከተማ ሳያለው ተነሽ ምልክት እኮ የለውም ወይ ስንገባ የጣላ ነው አረ አንድ ይብላኩ የለም ስል ስንጠይቃት አራ አለ ውስጥ አለች እንትና አይደል መስራቂ ይሄ ወደ ውጭ አለ አይባል መስራቂ እንት ወደ ውስጥ እንደ ክፍለ ሀገር አይደለም ስትገባ ነው ይሄ እንትናውን የመቀነቱን ሸማሽ ነው ምናምን ነው እንዴ ትምብለውታ እንዴ እኮ ምርቃት ማእንትኑ ለጋ ነው እንጂ ለጋ ነው እንጂ መቼም ለእንትኑ ሌላ ነው ጣላ አራ አራ ሌላ ቀን ምርቃት ማታ ማታ አንድ ጆክ ማታ ደሞ ንድገም እሺ እንዴት ሆነን እንትነው እንጂ አረና ይተነሽ ይሄ ካልወጣን ቆይ ወጣም ተቆያለሽ ወራ አንተ በልኝ አብረን ዋ እንዴ ታብረን መጣን ወራ አንዴ ሞኝ ነው እንደ ስራችን እንዴ